ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦቼ አሁን የደረሰኝ አሳዛኝ ዜና አለ እንደሚከተለው አቀርባለሁ የሙዚቃው ሰው ኤልያስ መልካ ከዚህ ዓለም በሞት ተለየ የሙዚቃው አቀናባሪ ገጣሚ የዜማ ደራሲና ጊታሪስት የሆነው ኤልያስ መልካ በዘመናዊ የኢትዮጵያ ሙዚቃ ውስጥ ጉልህ አሻራ ያኖረ አርቲስት ነው ሙዚቀኛ ኤልያስ መልካ የስኳርና የኩላሊት ህመም ገጥሞት ህክምናውን ሲከታተል ቆይቷል እስከ ባለፈው ቅዳሜ ድረስ ኤልያስ መልካ በፋና ላምሮት የድምጻውያን ተሰጥቶ ውድድር ላይ በዳኝነት ሲያገለግል ቆይቶ ነበር ለሊቱንም በመኖሪያ ቤቱ ህይወቱ እንዳለፈ ተሰምቷል ዜብራ ኢትዮጵያን ቻናልም በሙዚቀኛ ኤልያስ መልካ ከዚህ ዓለም በሞት መለየት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቹ ለሙያ ጓደኞቹና ለአድናቂዎቹ መጽናናትን ይመኛል ወደ ሌላኛው ዜና ሲሻገር የጥበብ እጆች ከዞማ ቤተ መዘክር ወደ ታላቁ ቤተ መንግስት ተክላይ ሚስተር አብይ አህመድ ወደ sultaan ከመጡ ወዲህ ከገባቸው ቃል ኪዳኖች መካከለ አንዱ ታላቁን ቤተ መንግስት አድሰው ለህዝብ ይፋ ማድረግ ነበር በዚህ መሰረት በቅርቡ የተለያዩ ግንባታዎችና አድሳት የተካሄደበትን ቤተ መንግስት የደረሰበትን ደረጃ ለማሳየት ራሳቸው መኪና ያሽከረከሩ ሲያስጎበኙ በመገናኛ ብዙሃን ታይቷል አድሳቱ ተጠናቀቀም ከመስከረም 32012 ጀምሮ ለጉብኝት ክፍት እንደሚደረግ ተገልጿል በቤተ መንግስቱ ቅጥር ግቢ ውስጥ የአድሳትና የአረንጓዴ መናፈሻውን ስራ ከሚሰሩ ባለሙያዎች መካከል የቅሪታ ካል ተመራማሪዋ መስከረም አሰግድና የስነ ጥበብ ባለሙያው ኤልያስ ስሜ የሚመራው ቡድን ይተከሳል የዞማ ቤተ መዘክር ሐሳብ የተነሰሱት መስከረም አሰግድ ከስራ ባልደረባቸው ኤልያስ ስሜ ጋር በመሆን በርካቶችን ያስደመመውን የቅርጻ ቅርጽና የዞማ አጽድ ሰርተው ለህዝብ ክፍት አድርጓል አሁንም ኢየሱስን የማጠናከር ዓላማ እንዳላቸውና ቤተ መንግስቱን በጥታል የሚባል ደረጃ እንዳልደረሰ ይናገራሉ እነዚህ የጥበብ እጆች ታዲያ በዚህም ተወስነው ብቻ አልቀሩም አሻራቸውን ለማሳረፍ ለጠቅላይ ሚኒስትር አብይ ጥሪ ወደ ቤተ መንግስት አቅንተዋል መስከረም ይህንን እድል ያገኙበት አቃጣሚ አስተውሉታል ጠቅላይ ሚኒስትሩ ለጉብኝት ወደ ዞማ ቤተ መዘክር ጎራ አይበሉበት ጊዜ በስራው ከመደመማቸው የተነሳ የአዲስ አበባ ስነ ጥበብ የትምህርት ቤትና ገጽታ እንዲለወጥላቸው ጥያቄ አቅርበው ሊያሷያቸው ይዛቸው ሄዱ እነሱም ስራቸውን ወዲያው ነበር የጀመሩት እሱም በመስራት ላይ ሳሉ ነበር ወደ ቤተ መንግስቱ ስራ እንዲሻገሩ በድጋሚ ተጠየቁት የስነ ጥበብ ትምህርት ቤቱ ስራ በሙሉ በሙሉ እንዳልተጠናቀቀ የሚናገሩት መስከረም እሱን ካሳመሩም በኋላ በቀጥታ ቤተ መንግስቱን እንድናሱብ የጠየቁን እኛ በማግስቱ ወደ ስራ ገባን ሲሉም ሁኔታውን ያስተዋውሳሉ ቤተ መንግስቱ ካረፈበት 40000 ካሬ ሜትር 15000 ካሬ ሜትር የሚሆነው የግቢውን አካልና መስከረም እየተጠበቡበት ይገኛሉ መስከረም ለቤተ መንግስቱ እንግዳ አይደሉም በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጊዜ በአውሮፓ ህብረት አማካኝነት ከሌሎች አምባሳደሮች ጋር ለራት ግብዣ ወደ ቤተ መንግስቱ አቅንተው ነበር ይሁን እንጂ የሄዱት በምሽት ስለነበር ግቢውን ምን እንደሚመስል የማየት እድሉን አላገኙም ቀጥታ ወደ ራት ግብዣው ከዚያም ወደ መኪና ነበር ይላሉ በጠቅላይ ሚኒስትር አብይ አስተዳደር ግን ከሌሎች አርቲስቶች ጋር ተጋብዘው ግቢውን ሙሉ በሙሉ ዞሮ ጎብኝተውታል ጠቅላይ ሚኒስትሩም ከባለሙያዎቹ አስተያየት እየጠየቁ ሲወያዩ እንደነበር የቅርብ ጊዜ ትውስታቸው አንድ መንግስት ቤተ መንግስት የህዝብ ነው ብሎ ለመክፈት ማሰቡ ለኔ ትልቅ ነገር ነበር ለዘመናትም አጥሩን ነበር እኮ የምናየው ሲሉ በወቅቱ የተሰማቸውን ደስታ ይገልጻሉ ወደ ስራው በደስታ የገቡት ባለሙያዎቹ የተሰጣቸውን ቦታ የሌሎች ግንባታቸውን ትራፊክ ቁሳቁሶች የሚጣልበት ምንም ያለማ ተዳፋት መሬት በመሆኑ የመጀመሪያ ስራቸው ስድስት እንደነበር ይናገራሉ የመጀመሪያ ዲዛይናቸው የሰሩትም በእነዚህ ከሌሎች ግንባታዎች በተራረፉና በተጣሉ ድንጋዮች ነበር ይሁን እንጂ በየቦታው አቀማመጥ ተዳፋት በመሆኑም በወቅቱ ክረምት ስለነበር ስራቸውን ፈታኝ አድርጎባቸው ነበር ቦታው የተለያዩ የማህበረሰብ ክፍሎችን ከግምት ውስጥ ያስገባና ለሁሉም ምቹ እንዲሆን ታስቦ የተዘጋጀ እንደሆነም ይናገራሉ የውሃ ተፈሰሱና መሬቱን ካስተካከሉ በኋላ ወደ ግንባታ የገቡት ባለሙያዎች እያንዳንዱ ድንጋይ በተለያዩ አገር በቀል በሆኑ እጽዋቶች አበባ በቅጠላቅጠል እንዲሁም የተለያዩ ቅርጾች አምሳያ እየተጠረቡ እንደተሰሩ ይናገራሉ በባለሙያው ኤልያስ እየተሳሉ በጠራቢዎች እየተጠረቡ ከአገር በቀል እጽዋቶች በተጨማሪ የድንጋይ ቅርጾች ግቢውን አስውበውታል የድንጋዩ ንጣፍ እንዳይፈነቀል ለዘመናት እንዲቆይ ድንጋዮቹ እየተበሱና ከስራቸው በብረት እየተሳሰሩ የተሰሩ ናቸው የተለያዩ ዓለም ክፍሎችን የመጎብኘት እድል የነበራቸው መስከረም ስራው ከዚህ የተቀዳ ነው አልተቀዳም ብሎ መናገር አይቻልም ይላሉ ምናልባት ካስተዳደገም ሆነ ካየኋቸው መካከለ የተከማቸው ቀጥ ሊሆን ይችላል በማለት ዋናው የማመንበት ጉዳይ በጥረት በኩል ድርድር እንደማይደረግ ነው ለዘመናት የቆየው እንደ ፋሲለደስ ያሉ ሀገራዊ ቅርሶች በማንሳት ጥቃት ቢደርስባቸውም ስካውን ድረስ ሊቆዩ ይችላሉት ጥራት ስላላቸው ነው ይላሉ
መስከረም እንደሚሉት አገር በቀል ጽዋቶች ስለተተከሉ አረንጓዴ በመሆን በእጅ መሰራቱ በኢትዮጵያ ጥበብ መሰራቱ ባለሙያዎቹ አገር ያፈራቸውና ከየገጠሩ የመጡ መሆናቸውን ስራውን ለየት ያደርገዋል ብለዋል። ያ እጅ የተሰራ እጅ ነው። ይህ ጥበብ እንዳለው ያልታወቀ ህዝብ ነው። ወደ ታች ሲታዩ የነበሩ ጠበብቶች ናቸው የሰሩት። በእነርሱም መሰረቱም ልዩ ያደርገዋል ይላሉ። ጠቅላይ ሚኒስትሩ በየቀኑ እንደሚጎበኛቸው የሚናገሩት መስከረም ፍቅር ድጋፍ ነው የሚሰጡን። ባላቸው ደቂቃ ተሻምተው ብቅ ብለው ያዩናል፣ ሞራል ይሰጡናል፣ እጃችሁ ይባረክ እያሉ ነው የሚሄዱት። እኔ ስለ ፖለቲካ የማውቀው ነገር የለም፣ ግን እንደዚህ አይነት መሪ አለ እንዴ ሲሉ ይጠይቃሉ። በመሆኑም ቤተ መንግስቱ ውስጥ የሚሰሩት ስራ ዘመን ተሻጋሪ እንዲሆን እንደሚተጉ ይናገራሉ። እርሳቸው እንደሚሉት ስለ ክፍያ አስበው ተጨንቀውም አያውቁም። ጥሪ ሲቀርብልን እኔና ኤልያስ ባንክ ያለንን ገንዘብ አይተን ብቻ ነው የገነባ ነው ይላሉ። ስለ ገንዘቡ ጨርሶም ማሰብ አልፈልግም፣ ስራውን በጥራት ሰርተን ማስረከብ ብቻ ነው ብለዋል። በስራቸው ከ200 እስከ 250 ሰራተኞች እንዳሉ የሚናገሩት መስከረም ከመንግስት ክፍያ የሚፈጸም ለእነርሱ ደሞዝ እንጂ እኛ ሙያተኛዎች በነፃ ነው የሰጠናቸው ሲሉ ለሙያቸው የሚከፍሏቸውን ክፍያ እንደሌለ ይናገራሉ። ስራውን በራሱ ለእርሳቸው እንደ ስጦታ ነው። እስካሁን ሲሶ 1/3 የሆነው ክፍል እንደተጠናቀቀና ለመስከረም መጨረሻ ለጉብኝት ክፍት እንደሚሆንም ገልጿል። የእጅ ስራ በመሆኑ የጥበበኞች ቁጥር አነስተኛም በመሆኑ ሙሉ በሙሉ የማጠናቀቂያ ጊዜውም እንዲህ ነው ብሎ ማስቀመጥ እንደሚያስቸግር ነግረውናል። በጀቱም ቢሆን ስራው ተጠናቆ ከስሌት በኋላ ካልሆነ በቀር አሁን እንዲህ ነው ማለት ተራ ግምት እንደሚሆን በመግለጽ ከመናገርም ተቆጥቧል። በዞማ ቤተ መዘክር እርሳቸውና ኤልያስ የተባበሩት መንግስታት ሽልማት አበርክቶላቸዋል። ሌሎችም የሚጠብቁ ሽልማቶች እንዳሉ ገልጸውታል። ኤልያስ ስሜ በዚህ ወር መጨረሻ ላይ የአፍሪካ አርት አዋርድ ከሁለት አሸናፊዎች አንዱ በመሆን አሜሪካ ዋሽንግተን ዲሲ ከሚገኘው የሲምዞኔሲን የአፍሪካ አርት ብሔራዊ ሙዚየም ሽልማት እንደሚበረከትለትም ይጠበቃል። ቤተ መንግስቱ ለጎብኚዎች ክፍት ሲሆን እያንዳንዱ ሰው 200 ብር እየከፈለ መጎብኘት እንደሚችል የተገለጸ ሲሆን ሳይጋፉ እንደመጡ መግባት የሚፈልጉ ደግሞ 1000 ብር እየከፈሉ መጎብኘት እንደሚችሉ መገለጹን ቢቢሲ ዘግቧል። ውድ ዩቲዩብ ቻናል ቤተሰቦች የዛሬውን ዜና ይሄ ነበረ። የዛሬውን ጨርሻለሁ። በሌላ ጊዜ እስከምንገናኝ ሰላም ሁኑልኝ።